ሰላም ሰላም ውድ አብሪኮ ቤተሰቦች እኔ ደናኔ እግዚአብሔር መስገን እንግዲህ ከትላንት ወዲያ ማለት ነው እንደዛ በጣም ከፍቶኝ በጣም ደብሮኝ አዝኜ መጥቼ ነበር ያው ምክንያቱም የትዳር ጉዳይ ነው በኔ ምክንያት ትዳር እንዲፈርስ አርለም ቀርቶ እንዲፈርስ ማለት ነው በእውነት በእኔ ምክንያት እንዲኮራረፍ ማንም ሰው አልፈልግም ይሄ የውስጤ ነው ያው ስህተት ቢሆንም የሰራ ነው ቪዲዮ ማለት ነው ሶ እነሱ ደግሞ በእኔ ምክንያት እንደዛ እንዲጣሉ ሌላ ደረጃ ድረስ እንዲዳረሱ ፈልጌ አልነበረም ስለዚህ ያው ባላሰብ ነው መንገድ አዩን ያው ትንሽ ከበድ ቢልም በሰራ ነው ፕራንክ እንግዲህ እሷ በጣም ደብሯት ከፍቷት ከቤት ወጥታ ሁሉ ሁለት ቀን ነው እንግዲህ ያደረችው ማለት ነው በዛ መል እንግዲህ ቡዜ በጣም ተጨናንቆ ነበር እኔም እዛ ጎረቤትም በቃ በዙሪያዋ ያሉ ሰዎች በጣም ተጨንቀው ነበር ምክንያቱም በሰዓቱ እሷ ስልክ አትመልስ ምንም አይነት በሶሻል ሚዲያም አትመልስም ቀጥታ ሲደውሉላትም ማታነሳ ምናምን እና በጣም ከብዶኝ ነበር የእውነት እኔ ማለት በጣም በጣም ደንግጭ ነበር እውነት ለመናገር ማለት ነው ስለዚህ ዛሬ ደግሞ ያው እነሱ ተስማምተውልኝ ታርቀውልኝ ሳይ እጅግ በጣም ደስ ብሎኛል

ይቅርታ ስላደረግችልን አዩ እጅግ በጣም እናመሰግናለን የምር በጣም እኔ በተለይ በጣም አመሰግናለሁ የሁሉም እንትን እኔ ስለሆንኩኝ በጣም አመሰግናለሁ ከዚህ በኋላ እንደዚህ አይነት ነገር ስንሰራ በተለይ ብረንክ ስንሰራ ተጠንቅቀን እንሰራለን እናንተ ተመልካቾቻችንም የሰጣችሁን ሀሳብ አስተያየት ለእኛ ገንቢ ነው በጣም አመሰግናለሁ ያው የሰደባችሁንም ዙሮ ዙሮ ጥፋት ስለሆነ ያው ሰው ሲያጠፋ ይሰደባል ይመታል ይገረፋል ሶ እናንተ ደግሞ የሰጣችሁኝ ሀሳብ ስድብ ቢኖርበትም ግን እኔን እንትን የሚል ነው ማለት እኔን የሚመክር ስለሆነ ምንም አልተቀየምኳችሁም ምንም ማንንም አልተቀየምኩም በዚህ በባለፈው ቪዲዮ ስድብም ሆነ ምንም የጫፋችሁ ልጆች ምንም እንድትሸማቀቁ አልፈልግም ምክንያቱም ጥፋቱ ኔ ስለሆነ የምናገርበት ወይም ለእናንተ የምመልስበት አንደበት የለኝም እኔ ምን አጥፍቻ ያለው እኔ እንዴት ያለው ምናም ብዬ አልሰክሳችሁም ምክንያቱም ጥፋት ነው ሶ አምኝ ይቅርታ ብያለው ሁላችሁንም ማለት ነው እና እና ዩንም ይቅርታ ብለን እንግዲህ አይታችኋል የተለቀቀውን ቪዲዮ ማለት ነው በጣም ደስ ብሎኛል እኔ ማለት ደንግጨ ስለነበር በቃ እንደዚህ ስምምነት ላይ ይደርሳሉ ወይ የሚል ጥርጣሬ ሁሉ ነበረኝ እውነት ለመናገር ምክንያቱም አንዳንዴ እኛ ያላሰብናቸው ነገሮች በሰው ዘንድ ከብደው ይታያሉ እኛ ቀላል ናቸው ብለን ያሰብናቸው ነገሮች ለሌላ ሰው እጅግ በጣም ከባድ ሆነው ይገኛሉ እኔም ማለት እንደዛ ይከብዳል ብዬ ስላላሰብኩ ነው በእርግጥ ከአዩ ጋር እንግዲህ ያንን ፕራንክ የሰራ ነው ማለት ነው በተለይ እሱ ቡዜ ማለት ነው በጣም ማለት ስትሮንግ የሆነ ሰው ነው እሱ ከፊት ደርሷል ለበአሉ ብዙ ቅዶችን አርገዋል ብዙ ማለት ወጮችን ራሱ አውጥተዋል አስቀድመው ለበአል ሲያሳልፉ በተለይ እናዩ አሁን ከካሜራ በስተጀርባ አሉ ደካሞች ማትናገራቸው እሷ ማታሳያቸው አሉ ሰዎች እሷ ሳፖርት የምታደረጋቸው ማለት የባለትም ቢሆን በቃ ቢያንስ እንዳይከፋው ሰው አንድ ሰው ሁለት ሰው እስከ አስር ሰው ምናምን አስደስታ የምትውልበት በዓላትን ስለማቀኔ ለዛ ነው እኔ በጣም ተሸማቅቄ የነበር ማለት ነው ስለዚህ እሱ ደግሞ እንደዛ ሲፈጠር በቃ ማለት እሱ ጠንካራ ልጅ ነው ቡዜ ማለት ነው ማታ ደውሎ ሲያለቅስብኝ ምናምን እኔ አልቻልኩም ነበር የምር አልቻልኩም በቃ እንቅልፍ ሙሉ እንቅልፍ እንዴት ልተኛ እኔ ራሴን በጣም ነው የሚያመኝ ደግሞ የሆነ ነገር ስጨናነቅ ቶሎ ነው የሚያመኝ ራሴን ማለት ነው ቶሎ ወዲያው ነው የታመምኩት እኔ የምር ነው ምነግራችሁ እና ዛሬ ደግሞ ደስ ብሎኛል በመታረቃችሁ እና ጎረቤታቸው ጓደኛቸው እዛው ግቢ ያለውም ልጅ በጣም ነው ማመሰግነው እንደዚህ እኔ ሄጀ ስነግረው ተቆጥቶን እሷንም እሱንም ተቆጣኛንም ተቆጣ እንደዚህ አንድ ላይ አስማማን እንደዚህ የሚያስታርቅ ሰው አይጥፋ የምር በዚህ ዘመን ዘመኑ ከፍቷል ዋሽቶ የሚያጣላ ነው እንጂ ዋሽቶ የሚያስታርቅ የለም እውነት ለመናገር እና እሱ ወንድማችን ከልብ እናመሰግናለን ከዚህ በኋላ እንደዚህ አይነት አይነት ፕራንክም አንሰራም ማለት እንትን ነው አይደረግም አይ ገብቶኛል ግን እኔ አሁን ሳስበው እየገረመኝ ነው በተለይ ቪዲዮ ከተለቀቀ በኋላ ያሉትን ኮመንቶች ሳይ ደነገጥኩ በጣም ነው የደነገጥኩ ምክንያቱም ሙሉ ኮመንቱ በቃ ትክክል እንዳልሆነ ነው የተወሰኑ ሶስት አራት ሰዎች በቁጥር ናቸው ይሄ ፕራንክ ነው ከተባለ አለቀ ፕራንክ ነው ምናምን ብለው የጻፉ ማለት ነው እና እኔ እኛ እንዳሰብ ነው ባይሆንም ግን ያው ዝሮ ዝሮ ሆኖ አልተፈጽሟል ያው እኔ ደግሞ እርግጠኛ ነኝ እንኳን ፖሰትኩት አልኩ ማለት እሷ እንዳት ብላ ደውላልኛለች ደውላ ስማ ው ሰትከው እኔ እናንተ የመጨረሻችን ነው የሚሆን ምናምን አለችኝ ማለት ነው እና እኔ ደግሞ እንዴ በዚህ ጉዳይ ተጣልተው በዚህ በፕራንክ ጉዳይ ተጣልተው ነገ ነገሩ ቢባባስስ እንዴ ህዝብማ የወቀው እውነቱን የወቀ ጀስት በቃ መፈረድ ካለበት መቀጣት ካለብኝም እኔ እኔ መቀጣት ያለብኝ የወቀው ብዬ በድፍረት ፖስት አረኩት በእውነት ነው ምላ ስለዚህ መፖሰቴ በጣም ደስ ብሎኛል ምክንያቱም በውስጥም ያናገሯት ወንድሞች አሉ የሚያውቋት ውስን ልጆች አሉ የሚቀርቧት ምክር መክረዋት አስተያየትም ሰጥተዋት በቃ ትዳሯል በዚህ ምክንያት መፍረስ እንደሌለበት ምናምን ነግራችኋታል ያው ታቃላችሁ ብዬ ነው ከእሷ ጋር የምታወረው ልጆች ለእናንተም ትልቅ ክብር አለኝ በጣም አመሰግናለሁ የምር እኔ እንደገላገላችሁኝ ነው የምቆጥረው ፕላስ ያው ልጅቷ መቅደስ ማለት ነው አዲሷ ልጅ እጅግ በጣም እንትን ብላ ነበር ማለት በጣም እሷ ራሱ ጨንቋት ምንድን ያደረግ ነው ሁሉ ምናምን አለች ያው እኛ መጀመሪያ ሲጀመር እሷ ጠዋት ስለወጣች እኔ ስትወጣ ነው ከቡዜ ጋር ተደዋውለን ምናምን ነው ልክ ስትወጣ ነው የገባ ነው ምክንያቱም በደንብ እንትን ራሱ ትሬኒንግ እራሱ አርጋለች እሱ አዲስ ስለሆነች ትሬኒንግ እንደዚህ እንደዚህ ነው ማለት ያለብሽ ምናም ትንሽ አጠር ያለች ስልጠና አ ቅርቤ ላይ ሳኩ ደግሞ አጠር ያለች ስልጠና ሰጥቻቸው ነበር አ ተንኮል የምር ሳኩ ደግሞ አሁን እንኳን ነገሩ ስለተፈጣ ብስቅም ችግር የለውም የምር አይ በቃ ልደሰት እስኪ የዛሬ ማለት ደስ ብሎኛል ና እና በጣም አጠር ያለ ስልጠና እየሰጠቸው ነበር አ አሁንም በእናት የምር እኔ ትዛልኛ አሁን ከታረቅን በኋላ ምናምን ትሬኒንግ እንዴት እንደሰጧቸው ምናምን እንትን እያለኝ ነበር ግን በዚሁ አጋጣሚ ትክክለኛ ነገር ስለሆነ ይሄ ማለት ሪል ፕራንክ ስለሆነ ለዛ ነው ተጠንቅቀን ልንሰራው የፈለግን ለዛ ነው ስለዚህ ዝሮ ዝሮ ለዛ ነው እሷም እንደዚህ የከበዳት ማለት ነው እንግዲህ ድጋሚ እንደዚህ አይነት ነገር አይፈጠርም ብያምናለው እና በዚሁ አጋጣሚ መቅደስም ያው ከዛ በኋላ ደበራት ምክንያቱም እሷ የምስራት ፍላጎት ነበራትን የናወርታኝ ነው እንደዚህ ዩቲብ አክቲንግም የመስራት ፍላጎት ነበራት ግን አንዴ ከመምጣቴ እንደዚህ አይነት ጸበ አስነስቼ መስራት ደበረኝ አለችኝ ከዛ በኋላ ማለት ነው እንግዲህ ያው መቅዲም ስለምታየው ጀስት እንደዚህ አይነት ነገር ለዩቲብ አዲስ ብትሆኝም እንደዚህ አይነት ነገር ያለ ነው ምክንያቱም ያው ያለ ነው ማለት እኛ ወጣ ያለ ነገር ብንሰራ ፕራንክ መሰራራት ምናምን ያለ ነው አሁን ደግሞ ያው ዋናው ነገር ይቅርታ ማለታችን ነው ይቅርታችንም ተቀብላለች ይቅርታችን ስለተቀበለች እጅግ በጣም ነው የምናመሰግነው አዩዬ እኔ ውድ ወድሽ በጣም የምር እኔ እንደዛ አይነት እንትን ውስጥ አስቤ አደለም እንደዛ አንቺ እንደሆንሽ ትሆኛለሽ ብዬም አላሰብኩም ያው መቅድም ፍላጎትሽን ብትከትል ደስ ይለኛል የመስራት ፍላጎት ስላለሽ አብረን ብንሰራ ደስ ይለኛል እውነት ለመናገር ምክንያቱም ያ አብሮ በመስራት ነው ሰው የሚያድገውና ይህን ነው ልላችሁ የፈለግኩኝ እጅግ በጣም አመሰግናለው ከዛ በተጨማሪ የምናገረው ነገር ዩትዩብ መክፈት የምትፈልጉ ባነር ኢንትሮ ወይም ደግሞ ቻናል አርት ማሰራት የምትፈልጉ ሞኒታይዝ የተበላሸ ዩትብ አካውንታችው የጠፋ ወይም ደግሞ በቃ የጠፋችሁ ነገር ካለ እዚህ ስልክ ላይ በቴሌግራም አናግሩኝ በኢሞ ወይ በቴሌግራም አናግሩኝ ዋትሳፕም ጠቀምበታለሁ አናግሩኝ ምንም አይነት ችግር ስለ ዩትብ የምትጠይቁኝ ነገር ካለ አናግሩኝ ምንም ችግር የለውም መክፈትም የምትፈልጉ እንዲሁ ማለት ነው ምንም ችግር የለውም ከነ ቻናል አርቱ ከነ ኢንትሮ ባነር ንድ ሎጎም ከፈለጋችሁ በፈለጋችሁት ዲዛይን ይሰራላችኋል ማለት ነው በውስጥ ማናገር ትችላላችሁ እጅግ በጣም አመሰግናለሁ ማለት ይህንን የተናገርኩት ምንድን ነው ብዙ ልጆች ሰሞኑን ቻናል ዩቲብ እያጠፋ ነው የተከፈተ ቻናል በተለይ ብዙ ሰብስክራይብ የሌለው ቻናል ሰሞኑን እያጠፋ ነው አዲስ ህጋ አወጥቷል ዩቲብ ያን የጠፋውን ቻናል ትተው ሌላ ይከፍታሉ ያንን ያጠፋዋል እንደዛ አይደለም ራሱን ቻናል ማስመለስ ስለሚቻል ከጠፋባችሁ ማናገር ትችላላችሁ በየትኛውም መንገድ መላ ይፈለግለታል ይስተካከላል ሁሉም ነገር ከዛ ውጭ ኤዲቲንግ እንድሰራላችሁ የምትፈልጉም ካላችሁ ኤዲቲንግ እሰራለው ተምሌንም እሰራለው እጅግ በጣም በቀላል ነገር ማለት ነው ያው እንግዲህ የምሰራበት ማቴሪያልም ስላለ እሰራለው እንግዲህ ውድ የአብርኮቤት ሰዎች ስለሰጣችሁኝ ሀሳብ አስተያየት ከልብ አመሰግናለው ወዳችኋለው ሰብስክራይብ በማድረግ ቤተሰብ ሁኑ መልካም ጊዜ ይሁንላችሁ ቻው